በያዝነው ክፍለ ዘመን የዓለም ህዝቦች የቅኝ ግዛት ሰለባ መሆን ብዙ መከራ አስተናግደዋል። ቅኝ ገዢዎች ግዛታቸውን በማስፋፋት ኢኮኖሚያዊ ጥቅሞቻቸውን ለማሳደግ ሲሉ ህዝቦችን በቅኝ ግዛት አማቀዋል። ሙስሊሙ ማህበረሰብም ለግልጽ የቅኝ ግዛት ወረራዎች ተጋልጧል። በወቅቱ ይህን ወረራ የፈጸመው እስከ አፍንጫው ዘመናዊ የጦር መሳሪያ የታጠቀ ሰራዊት ያላቸው የወቅቱ ኃያላን ሲሆኑ ህዝባችን እነርሱን ለመቋቋም የሚችል ትጥቅ እንደሌለው ስላመኑ በማናለብኝነት ወረራውን ፈጸሙ። በ1911 ጣሊያኖች የታላቋን ሮማ ግዛት ለማስፋፋት በነበራቸው ህልም ወረራ ከደገሱላቸው ግዛቶች መካከል ሊቢያ ዋነኛዋ ነበረች። በዚህም መሠረት ወራሪው የጣሊያንን ጦር ትሪፖሊ፣ ቢንጋዚ፣ ዘዋሊ፣ ሶርት፣ ደራ፣ ቱጎ እና በሌሎችም ቦታዎች ላይ እንዲሰፍር ተደረገ። የሊቢያ ህዝብ ወራሪዎቹን ከግዛቱ ለማስወጣት ለትጥቅ ትግል ተነሳሳ። ይህ ሁኔታ ወራሪዎች ወታደሮቻቸውን ወደ ሊቢያ ማጓጓዛቸውን ለጊዜው ጋብ እንዲያደርጉ አስገደደ። በ1922 ጣሊያን ስር ነቀል ለውጥ አስተናገደች። የአምባገነኑ የሙሶሎኒ አገዛዝ ዘመን ተጀመረ። ፋሺስቱ የጣሊያን አገዛዝ ሊቢያ ውስጥ በሁሉም የጦር ሰፈሮች ከሊቢያ ህዝብ ጠንካራ ተቃውሞና መቋቋም ገጠመ። ምድርን የእኛ እናደርጋታለን። ከዚያ በኋላ የጣሊያንን ባንዲራ ከዋክብት ላይ እናውለበልባለን። በዚህ ደም አፋሳሽ ውጊያ መሃል በሺዎች የሚቆጠሩ ጀግኖች ተፈጠሩ። ቀጥሎ የምንመለከተው ከነኚህ ጀግኖች መካከል የአንደኛውን ታሪክ ነው። ሌላ አሁንም ሌላ ፎቶ ለኔ ግልጽ አይደለም። በደዊኖችን ካሸነፍናቸው ለምን እነሱን መስቀል እንቀጥላለን? ለምንስ ተጨማሪ ወታደሮችን ወደ ያቅጣጫው እንልካለን? ወታደሮች ሁለት ተቃራኒ ሪፖርቶችን እየጻፉልኝ እንደሆነ እየተሰማኝ፣ አንደኛው ድንቅ ድሎቻቸውን የሚያበስረኝ፣ ሌላኛው ደግሞ ሽንፈቶቻቸውን የሚያረዳኝ። ይህ ሁኔታ መቀጠል የለበትም። እንዲቀጥልም ፈጽሞ አልፈቅድለትም። እዚህ ላይ ይህ አረንጓዴማ ክልል፣ ይህ አረንጓዴው ለም ቦታ እስካሁን ኢላማችሁ ይህ ነበር። ቀሪው በረሃማው ክፍል ቁራጥ ጠቅልሎ የሚገዛ ሰው ይፈልጋል። ግራዚያኒ ተከተለኝ። ሀያ ዓመታት ለዚህ ጦርነት አባክነናል። ባለፉት 5 ዓመታት ወደ ሊቢያ 5 ገዢዎችን ልኬያለሁ። በጭራሽ የፋሺስት ወታደራዊ ስነ ልቦና ይህን ሁኔታ አይቀበልም። ማንነታችንን ማስታወስ አለብን። የአዲስ ንጋት ወገኖች ነን። እነማንን ነው የምንዋጋው? የገጠር ሰዎችን ነው ወይስ መናፍስትን? መሪያቸውን እንድታመጡልኝ ይፈልጋል። በአስቸኳይ እንዲደመሰሱ ሻለሁ። ለመሆኑ ማን ነው ስሙ? ዑመር ሙኽታር። ማን? ዑመር ሙኽታር። ዑመር ሙኽታር።
ታውቃለህ ጀነራል በደቡብ ሊቢያ በኩል ያሳፈርናቸው ገበሬዎች ከታላቁ ሆቴል ያስቀመጥናቸው ያህል በሚሊዮን የሚቆጠር ገንዘብ ያሰጡን የሆነ ችግር ያለ ይመስለኛል አይሆንም አፍኝ የማይሞሉ ባላገሮች የ40 ሚሊዮን ጣላንያውያንን ጉዞ እንዲያሰናክሉ አንፈቅድላቸው ሊቢያን ሰጥቻለሁ ጀነራል ስምህ ብቻ በፍርሃት ያረዳቸዋል ይፈቀድልኝና ለናገር ጌታዬ ሊቢያ ውስጥ ያለውን አመጽ ደምስስ አንድ እርሶ ተደረ የሚሰማው ከፍተኛ ህሊና እርካታ ይሰማኛል ሙክታር ካመጹ በፊት ምን ነበር ስራው መምህር ነበር መምህር አዎ እኔም መምህር ነበርኩ ካንተ በፊት የነበሩት የሊቢያ ገዥዎች አይነት ጣፈንታ እንዳይገጥምህ ተጠንቀቅ የነርሱ ሽንፈት እጅግ ጠቃሚ ትምህርት ሰጥቷል ብያምናለሁ መልካም እኔ እንቅስቃሴ ወዳለሁ ወደ ሊቢያ ሄድ ጀነራል ወደ ዑመር ሙክታር ሄድ አድነው ማንቁርቱን አምጣልኝ بسم الله الرحمن الرحيم الرحمن علم القرآن خلق الإنسان علمه البيان الشمس والقمر بحسبان والسماء رفعها ووضع الميزان الزهلا يقو لمن دنو يا قرآن مرافو تشن بالله سم اجيك بتعمرو خرو بتعم عزاين بهونو يالين من جمرو اشي مكنياتهم مازان يهونو يا الله سمو يسلهوني تككلنا الله لنيا ياللون اذنته ميجلصلن انديت نغغرن استمرالن نغغر استمر وبس بزي هيچ تكبرچ يا قران انقصص ليلى نغرم توسق من اندهونا كمكاكلاچو مينغرنيال ان او በመልከት ላሳያችሁ ሚዛን ነው ሚዛን ጎሸኔ ልጅ ልክ ነህ አላህ ይህንን ሚዛን ያስቀመጠው ለምንድን ነው ልጆች አላህ ሚዛንን ያስቀመጠው ለምንድን ነው ምክንያቱም ያለ ሚዛን ሁሉም ነገር ፈርስታል ምን እንደጻፍ ካሳይ እቃቃ ፍርስርስ ሆነ አይደል ምን ተጠብቃል አንተም ሂድ ለአባትሽ ሰጅለት ¶¶
عليك بالشرع مش غشمة هاي أنا وياك أنا سيد مريت نجم اشي بو مطاري من وري على عديس جاجي لكول عديس ولم سمتو عن بساناتشو አንካሳ ፍየል ሆኖ ይመለሳሉ እንጂ አሁን የመጣውን ደግሞ ማን ይሉታል? ግራዚያኒ ግራዚያኒ ከአመታት በፊት ይልኩታል የሚል ግምት ነበርኝ። እሱን መላካቸው እንደ አዲስ ሊዘምቱብን ማሰባቸውን ያሳያል። ጀርባህን የማትሰብር ዱላ ታጠነክራለች ይል ነበር አባታ። ጥንካሬያችንን ለግራዚያን የምናሳየዋለን። ግራዚያኒ ደም ይወዳል ሲባል ሰምቻለሁ። እንዲህ አይነት ወሬዎችን ማመን አልፈልግም። ገና ሁለት ናቸው መች መጣል ተብሎ ይተበቃል። ለአቀባበሉ ቢንጋስ ከተማን ይያበጃጁት ነው። ጀነራል ግራዚያኒ ወደ አዳራሹ እየደረሱ ነው። Thank you.
አመሰግናለሁ ክብሯን። ሴቶች አብሮን ስላሉ ተዝናኑ። ሙዚቃ ይቀጥል። ኮሎኔል ካዛኒ ሲኒየር ኩሜን ዲዩዴች ወደ ቢንጋዚ መጣ። የበረሃው ፀሐይ ሁላችንንም እያጠቆረ ነው። አንተ ግን ንጣት ጨምራል። ላናግረው ነው የመጣሁት። እንጠጣ። እዚህ ሀገር ምን እየሰራ እንደሆነ አውሮፓ ብታውቅ፣ ጣሊያን እንኳ ብታውቅ። እኛ እዚህ ሊቢያ ውስጥ ሁሉንም ነገር በምስል ቀርጸን እናስቀራለን። የማይቀረጽ ነገር የለም። ብዙ እንድትነግረኝ አልፈልግም። የጄኔቭን ስምምነት እየተላለፈ ነው ብለህ ሰግተህ ከሆነ ባክህን ኮሎኔል። ኮሎኔል ዲዮዴች። ኦው ዲዮዴች፣ ወደ ሮም የሚላኩ ሪፖርቶች በደይኖችን እጃቸውን በመጨበጥ ብቻ ወዳጅ ማድረግ እንደምትችል ያወሳሉ። እኔ በበኩሌ ይሄ አይሆንልኝም። ከእነሱ ጋር ሰላም ለመሆን ያነቅን ልንገላቸው ግድ ነው። በሺዎች የሚቆጠሩ በደዌን ስደተኞች ከኔ አቅም በላይ የሆኑ ነው። የምሰጣቸውን ምግብ የለኝ። ስለሆነም ለእነርሱ የሚያስፈልግ ተጨማሪ ጡጫ ነው። ያ ሰው ማን ነው? ሸሪፍ አልገሪያኒ ይባላል። ለእኛ ጠቃሚ ነው። የኡመር ሙክታር ቀድሞ ባልንጀራው ነው። ይጠቅመናል ብለህ ታምናለህ? አዎ። ወደዚህ እንዲመጣ አድርገው። ልትተማመንበት የምትችል አይነት ሰው ነው። ሸሪፍ አልገሪያኒን እንዳስተዋውቅ ይፈቀድልኝ? ኡመር ሙክታር እንደምታውቀው ተነግሮኛል። አውቀው ነበር። በምን መልኩ እጅ እንዲሰጥ ማግባባት ይቻላል? አላውቅም። በልጅነት ዘመኑም ጠጣርና ምንቸካ ሰው ነበር። የሆነ ሆኖ እኔ እናንተን የምረዳበት መንገድ ካለ ለመርዳት ዝግጁ ነኝ። ችሮታችን እንደሚያስደስትህ ተስፋ አለኝ። ሌተናል ኮሎኔል ቺጊያ፣ አስቸኳይ መልእክት። ጥቂት አትጠብቅም? እንግዶችን እየረበሽክ እንደሆነ አይታይህም? ይቅርታ ክቡራን፣ አስቸኳይ መልእክት ደርሳኛለች። እርሷን ላስነው። ምንድን ነው ይሄ? ሌላ ጥቃት? ስንት ወታደሮች አጣን? 20 ሙትና 50 ቁስለኛ። በድጋሚ ከእጃችሁ አፈተለከ? አዎ፣ ግን አይተውታል። አይተውታል? እንዴት አወቁ? እንዳዩ ማን አረጋገጠ? በእርግጥ ቅጽበታዊ ነበር፣ ግና ኡመር ሙክታር ስለመሆኑ እርግጠኞች ናቸው። ኡመር ሙክታርን በማየት ለፈጸሙት ጀብዱ ልሸልማቸዋ። እዚህ ወይም የትም ሊሆን ይችላል። ከሜሊ ፈጣንና ብርቱ ጥቃት ፈልጋለሁ። ሙክታርም መለየት አለመቻለ አያሳስብህ። ልናየው ባለመቻላችን ብቻ መታመስ የለብን። እንድታድኑት፣ እንቅስቃሴውን እንድትከታተሉ፣ በእያንዳንዱ በደዌ ልቦና ውስጥ ያለውን የተቃውሞ ስሜት እንድታከስሙ ፈልጋለሁ። የሙክታር አጋሮች ከየቤቶቻቸው ከወጡ 3 ወራት ሆኗቸዋል። በዚህ ሁሉ ወቅት ላፍታ እንኳን ሳይለዩት አብረውት ወቅተውናል። በሌላ በኩል ቤተሰቦቻቸው በየቤቶቻቸው በሰላም ይኖራሉ። ከእንግዲህ ግን ሰላም አይኖራቸው። Thank you.
ወንዶቹን ሰብስቡልኝ። ቬንጋ ሮቢዮኔት ዶሚናው ፒየትሮ ፒየትሮ እነዚያን ሶስት ወንዶች ከኋላ ያሉትን ሁለቱን እና ኦ ያን ትንሹን ሰይጣን በትክክል እናንተ ለሶስት ወራት ያክል ከኡመር ሙክታር ጋር ወገናችሁ ተዋግታችኋል አይደለም? አሁን ደግሞ ለአንድ አመት ያህል ችግር ከመፍጠር ታቀባችሁ ጠቃሚ በሆነ ስራ ላይ ተሰማራላችሁ። የምትፈልጉት ምን ስታችኋል? ተቀራችሁ ለሙክታር የሚዘጋጀውን ይህን ስንቃቃጥ ቀለባቸው ግማሹን ብቻ አስቀር። ቆሰለው ጌታዬ፣ ከኡመር ጋር ሆነ ስትዋጋ ነው ቆሰልከው አይደለም? ለምትናገሩ አለ የምትለው አለ ወይ? ያው ነው ጥሩ ራስህን እየጎዳህ ግደሉት። እዚህ አይደለም እዚሁ ሲገደል ነርሱ ምልክ ባላህ ስም ማጸናህለው። ለሰላት ጊዜ እስተው አንድ ያስጠንቅቀሃል።
እማዬ አንድ ነገር ማድረግ አለብኝ። አይሻ ይጃባን ጥላ ሄደች። ያ አላህ አንድ ነገር ማድረግ አለብኝ። ልጅ ሀፊድ አረመኔዎች ገደሉት። የሆነውን ሁሉ ባይን አይቻል። ወንድሜ ሀሚድ፣ አይሻ፣ አባዬ ከሰይዲ ዑመር ጋር መቀላቀል አለብኝ። አንተ ልጅ ነው፣ ጊዜ አሁን አይደለም። ዛሬ አድግ ያለው እማዬ፣ አትሄድ፣ ፈልጋለሁ። የሚያልፉት በዚህ መሆን አለበት። የእኛ ቦታ ያ ነው። እዚያ ላይ? አዎ እዚያ ነው። ባዶ ሜዳ ላይ እንዴት መደበቅ እንችላለን? ሰይድ ዑመር ወዲህ። ነገር የለም ጌታዬ። በሌላኛው አቅጣጫ ፈልጋቸው። Thank you.
ያድ ጌታዬ። በምን ፈልገው ቦታ አገኘናቸው? ያለ ከሌላ ባዶ ሜዳ ላይ እንደምስሳቸው አሳዷቸው። ተሳካ ጋልቡ። አመለጡ። ልጃችሁን እርገጡ። ተኩሱ ሰማ። ወታደር ሰንትሪኒ ሊሆን ይችላል ጌታዬ። ምን እየሰራ ነው? ማስጠንቀቂያ ሊሆን ይችላል ጌታዬ። አሁን ቁሙ ቁሙ። ወታደሮች የሚታያችሁ ነገር አለ? ምንም ምንም ነገር አይታየንም ጌታዬ። የተረገሙ እያመለጡ ነው። በእጃችን ገብተው ነበር። ወደፊት ወደፊት። የሴራቸውን ውጤት አያችሁት? ሰይድ ዑመር! እኛ ምርኮኞችን አንገል። ምርኮኞቻችንን እየገደሉ እነርሱ አራዮቻችን አይደሉ? ገና ልጅ ነው። ያዝ። ለጀነራልህ ቦታው እዚህ እንዳልሆነ ንገረው።
ባለቤቴስ? ቁርአኑን አምጥቼልሻለሁ። አንድም ጊዜ አልሸሽ። ና ስምህ ማን ነው? አሊ። ኦ አሊ፣ ይህ ያንተ ነው። ከእንግዲህ ያንተ ቁርአን ነው። ለእናትህ እንድታስቀምጥልህ ስጣት። ከልጁ ፊት ብዙ አታልቅሽ። ወደፊት ተዋጊ ሊሆን ይችላል። ሕፃናት ማየት ያለባቸው ጥንካሬያችንን፣ ጽናታችንን እንጂ ሐዘናችንን አይደለም። ለአንቺ ግቢ አሊ። በልና እንሂድ፣ ካምፓችንን እንሂድ። ያውነ ይሄ ጓደኛዬ ነው፣ አሊ ይባላል። ይህ ደግሞ ቡመጣሪ ነው። ኩፋ ውስጥ አንተን የሚመስል ልጅ አለ። ሩቅ ቦታ ነት ኩፋ፣ በረሃ ውስጥ ነው። ናፍቆታል። አሁን ትንሽ ስራ አለች። ወደ ደማስቆ እንዳይወድቅብህ። ኦ እኔም እንዲህ ነው የምመስለው። እታየሃለሁ። እባክህ ልጄ፣ ያለ እርሷ ማንበብ አልችልም። በልበል ከልጆች ጋር ተጫዋት። አንድ ኮሎኔል እና አንድ መኪና ብቻ። ከተላከው ሙሉ ብርጌድ የተረፉት እነዚህ ብቻ ናቸው። በፍጹም ሲኞር ቲማሊ ከጀግና ጄኔራሎቻችን አንዱ ነበር። ይህ የምታዩት ወጣት ክብራችንን ከውርደት አዳነልን። ባንዲራውን ይዞልን መጣ። ራሳቸው ናቸው የሰጡን። ቢሆንም ኒሻን ይገባል። በሕይወቴ ባንዲራዬን ጥዬ አላውቅም። አንዱነት ደግሜ ላረጋግጥላችሁ እወዳለሁ። ክቡራን ሙክታርን እና እዚህ 50 እዚያ 100 ተከታዮችን አይደለም እየተዋጋን ያለ ነው፣ ህዝቡ በሙሉ ነው እየወጋን ያለው። ሮማ ትጠይቀኛለች። ስለዚህ አመፁን ለመጨፍለቅ 3 የመጨረሻና ቆራጥ እርምጃዎችን መውሰድ እፈልጋለሁ። ከአሁን በፊት አላሰብንበትም እንጂ ነገሩ ቀላል ነው። በደይኖችን በሙሉ በየእስር ቤቱ ለማቆርቆር ይቻለሁ። ማሰር? አዎ፣ በሾሃማ ሽቦ በታጠረ ክልል ውስጥ ማሰር፣ በድንኳን እስር ቤቶች ውስጥ ማጎር። ሁኔታዎች እስኪመቻቹ እንደ ታሰሩ ይቆያሉ። ርኅራህ አልፈልግም። ራሳቸው ናቸው ይህን ጣጣ ያመጡት። ኩሬዎቻቸውን ድፈኑ፣ እርሻዎቻቸውን አቃጥሉ፣ ዛፎቻቸውን ቁረጡ። በመሬቶቻቸው ላይ በሰላም መኖር ካልፈለጉ ወደ አመድነት እንቀይሯል። ተቃውሞ ከገጠመንስ? ሮማዊውን የአመፅ መስበሪያ ቅጣት በመጠቀም ፈጣን ምላሽ ስጧቸው። ከየአስሩ ሰው አንዱን ግደሉ። ይህን ጦርነት በተለሳለሰ ስሜት መቀጠል እንደማንችል ልትረዱ ይገባል። ጭካኔ ያስፈልጋል። ግማሽ ሚሊዮን ህዝብ በሽቦ አጥር ውስጥ ማጎር ከባድ ስራ ቢሆንም ለእኛ አይከብድን። ጥያቄ አለ ጀነራል?
በደዊኖችን በእስር ቤቶች ውስጥ ነፋስ ሊጨርሳቸው ይችላል። ይህ መልስ እንጂ ጥያቄ አይደለም። ይህ እርምጃ አመፅን ከማብረድ ይልቅ ሊያባብሰው የሚችል ይመስለኛል። ክቡራን፣ በደዊኖችን ተገዥነትን ማስተማር ካለብን መጀመሪያ ደም መፍሰሱ ግድ ነው። ፊታችሁን አዙሩ! ከመካከላችሁ አማጽያን ስላሉ ከየአስሩ ሰው አንዱን እንገላለን።